ላለፈው 50 አመታት ያንኑ ብሔራዊ ጥያቄዎች ምን እየደጋገመን እናነሳውና መልስ ያጣንለት ለምንድነው ለሚለው መልስ ሊሰጡን ሞክረዋል። አንዱ የሳቸውን ለየት ያደረገው እንግዲህ እኔ ከሰማሁት የሀገራችንን ለውጥ ላለፈውም ሆነ ላሁኑ ብቻውን ኢትዮጵያ ውስጥ ብቻ በማተኮር መልስ ልናገኝ የምንችል አይመስለኝም። ሳቸውም ያስተማሩን ይሄንን ነው። እና በአለም ውስጥና በአህጉራችን በአካባቢያችን ያሉት ሁኔታዎች ምን ያህል አስተዋጽኦ አላቸው ለዚህ ለውጥ ለመጎተትም ወደፊት ለመግፋትም የሚለውን እያነሳን እንሄዳለን። እና እሳቸው ለዚህ ለምንድን ነው የሰከነ መንግስታዊ ስርዓት ለማቋቋም ያልቻል ነው ለሚለው አንድ ስድስት መልስ ሰጥተውናል። እዛም ላይ ወደፊት የሚቀጥሉ ተናጋሪዎችም ቤቱ ከቤቱም እያነሳን እንደገና እንደምንነጋገር ተስፋ አረጋለሁ። በዚሁ ላቁምና ዶክተር ሰሚር። እሺ፣ አመሰግናለሁኝ። የተለያዩ ሀሳቦች ተነስተዋል ኦልሬዲ። አንዳንድ ኦቨርላፖች ሊኖሩ ይችላሉ። በሁለት አበይት ጉዳዮች ላይ ማተኮር ፈልጋለሁኝ። አንደኛ በቅርብ ጊዜ ታሪካችን እኛ ኢትዮጵያውያን ዴሞክራሲያዊ ሽግግር ፈታኝ እንዲሆንብን ያደረገን በርካታ ምክንያቶች ቢኖሩ አንዱን መርጬ እዛ ላይ ትኩረት ሰጥቼ በአጭሩ ሀሳቤን ለማቅረብ እሞክራለሁ። አንደኛው ይሄ ነው። የዴሞክራሲ እጦት ዴሞክራቲክ ደፊሲት ስል በመንግስት ደረጃ ያለውን ማለት ነው። ሁለተኛ ደግሞ ከታሪካዊ ዳራው በመነሳት አሁን ያለውን ለውጥ በአጭሩ አይቼ በአካባቢያችን የሚገኙ ተግዳሮቶችን እኔም አንዳንድ ነገሮችን ለመጨማመር እሞክራለሁኝ። በአጭር ንግግሬ ማስተላለፍ የምፈልገው ዋነኛ መልእክት የሚሆነው ምንድን ነው? በአብዛኛው የአገራት ኤክስፒሪየንስ ተሞክሮ እንደሚያሳየን ዴሞክራሲያዊ ሽግግር እንዲሳካ ሁለት ነገሮች መሟላት አለባቸው። አንደኛ መንግስትን ስቴትን የሚገዳደር ኮንቴስት የሚያደርግ ጠንካራ ኃይል መኖር አለበት። ሁለተኛ ከመንግስት ጋር የሚደረገው ግድድር ኮንቴስቴሽን ለዴሞክራሲ መጎልበት አመቺ ሜዳን የሚዘረጋ መሆንም አለበት። ምክንያቱም ሁሉም ግድድሮች፣ ሁሉም ኮንቴስቴሽኖች ወደ ዴሞክራሲ ላያመሩ ስለሚችሉ ማለት ነው። ይሄንን ሐሳብ ትንሽ ለማፍታታት ሞክራለሁ። አንደኛ ነገር ዴሞክራሲ መንግስትን ከተቆናጠጠ ኃይል የሚመነጭ ገጸ በረከት አይደለም። የተለያዩ አገራት ተሞክሮች የሚያሳየን ነገር መንግስት መብቶችን ለማካፈል የሚገደደው፣ መንግስት በህግ ለመገዛት የሚገደደው ከውጪ ጫና የሚፈጥርበት አካል ሲሆን፣ ሁለተኛው መገንዘብ የሚኖርብን ነጥብ ምንድን ነው? ከውጪ ጫና የሚያሳድረው ኃይል የሚገዳደረው ኃይል ከመንግስት ቁጥጥር ውጪ ያሉ ማዕከላትን የኃይል ማዕከላትን እንዳይደበዝዙ በሚያደርግ መንገድ ግድድር ሲኖር ነው። ለምሳሌ የሲቪል ማህበራት ተቋማትን የሚድል ክላስን የሚያቀጭጭ የሚያኮሰምን አይነት ግድድር ለዴሞክራሲ ሽግግር ለዴሞክራሲ ውልደት አሉታዊ ተጽዕኖ ነው ብዙ ጊዜ የሚኖረው ማለት ነው። ለእነዚህ ሁለት መላምቶች አንድ ምሳሌ ለማስቀመጥ በአሁኑ ጊዜ የዳበረ ዴሞክራሲ አላቸው ብለን የምናስባቸው የምዕራቡ ዓለም መንግስታት ከ300 ዓመት በፊት ጭልጥ ያለ ፊውዳሊዝም አምባገነን ስርዓት የሰፈነባቸው ሀገሮች ነበሩ። ወደ ዴሞክራሲ ሽግግር ማድረግ የቻሉት ከሀገረ መንግስት ግንባታ ጋር ተያይዞ በመጣው ሂደት ነው። መንግስታት ግዛታቸውን ለማስፋፋት የሚያደርጉት ጥረት አዳዲስ ህዝቦችን ወደ ግዛታቸው ለማካተት አዳዲስ መሬቶችን ህዝቦችን ወደ ግዛታቸው ለማካተት በሚያደርጉት ጥረት ኦልሬዲ ግዛታቸው ውስጥ ካሉት ኃይሎች ጋር መደራደር ግዴታ ነበረባቸው። ቅቡልነት እንዲያገኙ ማለት ነው። ድጋፍ እንዲያገኙ ከህዝባቸው ማለት ነው። በሚያደርጉት ድርድር መብትን ማካፈል እየለመዱ እየተገደዱ ሄዱ። በህግ መገዛት በህግ መታቀፍን እየለመዱ ሄዱ። ስለዚህ በአውሮፓ በነበሩት ሀገራት ሁለት ነገሮች መጡ ማለት ነው። በዚህ ሂደት ውስጥ አንደኛ ጠንካራ ሀገረ መንግስታት እየተፈጠሩ ሄዱ። ሁለተኛ እነዚህ ጠንካራ ሀገረ መንግስታት በሚያረጉት ጥረት ውስጥ ደግሞ ሳያስቡት
ዲሞክራሲያዊ ስርዓትን የሚወልድ መሰረት እየተጣለ ሄደ። ኢትዮጵያ ውስጥ የነበረው የፊውዳል ስርዓት ከ1966 በፊት የነበረው ማለት ነው ከአውሮፓ ሀገረ መንግስት አመሰራረት ጋር የሚያመሳስለውም የሚያለያየውም ነገር አለ። የሚያመሳስለው ነገር ምንድነው? ልክ አውሮፓ ውስጥ እንደነበረው ሁሉ መንግስት እየተስፋፋ አዳዲስ ህዝቦችን ወደ ውስጡ ያካተተ፣ አዳዲስ ግዛቶችን ወደ ውስጡ ያካተተ፣ በጦርነት ውስጥ ያለፈ፣ በሂደት ውስጥ እየፈረጠመ እየጎለበተ ሮባስት እየሆነ ነው የመጣው። ይሄ ከአውሮፓ ሀገረ መንግስታት ግንባታ ጋር ስቴት ፎርሜሽን ጋር ያመሳስለዋል። በአንጻሩ ግን በዚህ ሂደት ውስጥ ዲሞክራሲ እንዲወለድ አልሆነም። ኢትዮጵያ ውስጥ ዲሞክራሲ እንዲወለድ ያልተቻለበት ዋነኛው ምክንያት መንግስትን፣ ዘውድን፣ ክራውንን የሚገዳደር ጠንካራ ኃይል ኢትዮጵያ ውስጥ ባለመኖሩ ምክንያት ነው። አንደኛ የመኳንንቱ መደብ አሪስቶክራሲ የሚባለው በአውሮፓ የነበረውን ጥንካሬ ያህል ኢትዮጵያ ውስጥ አልነበረው። ሁለተኛ የከበርቴው የቡርዣዋው አካል ኢትዮጵያ ውስጥ እጅግ የኮሰመነ የቀጨጨ የነበረ በመሆኑ ክራውኑን ዘውዱን የመገዳደር አቅም ግን አላጎለበተም ነበር። ስለዚህ መንግስት ልቆ በመውጣት የበለጠ ኃይሉን በመጠቀም የአሪስቶክራሲውን የመኳንንቱን መደብና የቡርዣዋውን የከበርቴውን መደብ በማቀጨጭ ኃይሉን በማፈርጠም ስርዓቱን እያማከለ ሴንትራላይዝ እያደረገ እና ደግሞ አምባገነን የሆነ አብሶሉቲስት የሆነ ሀገረ መንግስት እየገነባ ለመሄድ ችሏል ማለት ነው። ስለዚህ ይሄ ሀገረ መንግስት ነው እንግዲህ አብዮቱ ከፈነዳ በኋላ በ1966 ለሚቀጥለው መንግስት የተላለፈው። አዲስ የመጣው መንግስት ደርግ የምንለው መንግስት በዚህ መንገድ የተማከለ ሴንትራላይዝድ የሆነና አብሶሉቲስት የሆነ አምባገነን የሆነን ሀገረ መንግስት ነው የተረከበው። የተረከበውን ሀገረ መንግስት የበለጠ አጎልብቶ አፈርጥሞ የበለጠ ጨቋኝ አድርጎ አምባገነን ስርዓትን ለማስቀጠል እድሉን አገኘ። በዚህ ጊዜ ተገዳዳሪ ኃይሎች ለመነሳት ሞክረው ነበር። ኢትዮጵያ ውስጥ በአብዛኛው ብሔር ተኮር የሆኑ ተገዳዳሪ ኃይሎች ተነስተው ነበር። ነገር ግን ግድድሩ ቅድም እንዳልኩት ለዲሞክራሲያዊ ውልደት የሚመች አይነት አልነበረም። በአብዛኛው የተማረውን ክላስ መደብ፣ የባህል ተቋማትን፣ ገበያዎችን ሳይቀር ነበር ያወደመው የ17 ዓመቱ የትጥቅ ትግል ማለት ነው። ስለዚህ ልክ የደርግ መንግስት በሚገረሰስበት ጊዜ በአንድ በኩል በጭቆናው የፈረጠመ ሀገረ መንግስት ነበር፣ በሌላ በኩል እጅግ የኮሰመነ የቀጨጨ ሲቪል ሶሳይቲ ነበር። ኢትዮጵያ ውስጥ ሚድል ክላስ በጣም አነስተኛ ደካማ ነበር። ስለዚህ አዲስ የሚረከበው መንግስት አምባገነን ስርዓትን እንዲመሰረት ምቹ ሁኔታዎች የተፈጠረበት አውድ ተፈጥሮ ነበር። በመሆኑም በ1983 የመጣው አዲስ መንግስት ኢህአዴግ ይህንን የተረከበውን መንግስት ተቀብሎ የበለጠ አፈርጥሞ የበለጠ አጠናክሮ አዲስ ሚሽን ሰጥቶ ነበር ያስቀጠለው። በሽግግሩ ጊዜ የነበሩ አንዳንድ የለውጥ ጭላንጭሎች ከተወሰኑ ዓመታት በኋላ ከስመዋል። የከሰሙበት ዋነኛው ምክንያት ምንድን ነው? የኢትዮጵያን ዲሞክራሲያዊ ሽግግር ለማምጣት ኃላፊነት የተሰጠው አካል ራሱ መንግስት የነበረ መሆኑ ነው። ስለዚህ መንግስት ፍላጎት ከነበረው ዲሞክራሲን ለማምጣት ያደርገው ነበረ፣ ፍላጎቱን ካጣ ደግሞ ከውጪ ተገዳድሮ አስገድዶ በህግ እንዲታቀፍ በህግ እንዲገዛ የሚያደርገው የውጭ አካል፣ የውጭ ስል ኢትዮጵያ ውስጥ የነበረ ከመንግስት ውጭ ያለ አካል አልነበረም ማለት ነው። በመሆኑም አምባገነን ስርዓት ዳግም ተመልሶ ኢትዮጵያ ውስጥ ስር እንዲሰድ ትልቅ አስተዋጽኦ አበርክቷል ማለት ነው። እዚህ ሁሉ ውጣ ውረድ ውስጥ ካለፍን በኋላ ነው እንግዲህ በቅርብ ጊዜ መንግስትን የሚገዳደር ለየት ያለ በይዘቱም በአይነቱም የተለየ ኃይል የተነሳው፣ ማህበራዊ ንቅናቄ የሚባል ሶሻል ሙቭመንት የሚባል ኃይል ማለት ነው። ይሄ ኃይል በመንግስት ውስጥ ያሉትን ተቃርኖዎች ኮንትራዲክሽንስ እና ልዩነቶች በማፋፋም ኢንተንሲፋይ በማድረግ የለውጥ ቡድን ከውስጥ እንዲመነጭ በማድረግ ለውጥ እንዲመጣ ትልቅ አስተዋጽኦ አበርክቷል። ይህ እንግዲህ በአሁኑ ሰዓት የመጣው ለውጥ ለምንድን ነው የመጣው የሚለውን በሰፊው በኋላ ጥያቄና መልስ ላይ በደንብ ሄድበታለሁ እድሉ ከተሰጠኝ። ባጭሩ ግን ይሄን ያህል ልበል። በመሆኑም አሁን የምናያቸው የተለያዩ ተስፋ ሰጪ ስራዎች እየተሰሩ ለማየት በቅተናል ማለት ነው። ሆኖም ግን አሁንም ቢሆን በለውጡ አካባቢ በርካታ ተግዳሮቶች እንደሚኖሩ እንደሚገኙ መገንዘብ ይገባናል። ለምሳሌ ያህል ባጭሩ ለማስቀመጥ አንደኛ አሁንም ቢሆን
منم منكوان يتشعل نكات أهلنا يعلو يتشعل تقوامات سن مجنبات يميتشل كفل ما هبرا سب كفل بينورم لوت ويتمرع يعلو بمنقستنو سلازي منقست مراش لوتنو state led transition إيه براسو عند تشالنج يكوسم منا بتعامل كتشتش سيفل سوسايتي يعلبت هاجر بمهنو معلت ولتنيا منقست مراسو دقبو بوستو يتلايو كففلوش ليونتو تشالوبت عندنا بريلا بكل دقمو قلز على فروسة كارتا قنا على بجابة مهونو internal incoherence يالبت وستاوي يوتنت مانس شجر يالبت منقستن يهين قدي ستتان كماسكبر هجن كما رقاقت انصار هجن كماسكبر انصار يراسو تقداروتنو بيامنا اللوين هولتن يهينو بوهلا برا روان لوين بس فيو قدلو كتسطي سوستن يا تقدا داري هايلو چمي بالوت بهونو ساعت يوال يهونون collective goal ديمقراسيا ويشغغر የሚባለውን ነገር ከማሳካት ይልቅ አንዳንድ ጊዜ የቡድንና የግል ፍላጎታቸውን በአቋራጭ ለማሳካት የሚያርጉ ጥረት የወሉን ግብ ትልቁን የረጅም ጊዜውን ግብ እየጎዱት ይሄዳሉ የሚል ስጋት ማለት ይሄ ሶስተኛው ትልቅ ተግዳሮት ነው አራተኛው ተግዳሮት ኢኮኖሚያዊ ቀውስ ነው ኢትዮጵያ ውስጥ የተንሰራፋ ድህነት ያለበት ኢፍትሃዊ የሆነ የሀብት ስርጭት የሰፈነበት እና ሚድል ክላስ ወይቀጨጨበት ሁኔታን አውድ ነው ያለው በዚህ አውድ ውስጥ ዲሞክራሲያዊ ሽግግርን ማሳካት እጅግ ፈታኝ ነው የመንግስትን ኢኮኖሚ ውስጥ ያለውን ሚና በግልጽ ለይቶ ማስቀመጥ ራስን ይቻለ ትልቅ ተግዳሮት ነው በአንድ በኩል ድህነትን መቅረፍና ኢኩልነት ኢንኢኳሊቲን ለማጥበብ የመንግስት አልቃ ገብነት ያስፈልጋል በሌላ በኩል ግን መንግስት አልቃ ገብነትን ያበረታታን በይደን ቁጥር የሰዎች ህይወትና የሰዎች አስተሳሰብ ላይ ያለውን ኮንትሮል የማድረግ ዝንባሌ ይሆን ያዳበረ እንዳይሄድም ጥንቃቄ ማድረግ ያስፈልጋል። ሌላ ተግዳሮት አራተኛ ተግዳሮት አምባገነናዊ ውርስ ነው። አገራት ሽግግር ሲያካሂዱ ያለፈ ታሪካቸውን አወላልቀው አይጥሉ። ያለፈ ታሪካቸው አብሯቸው ለተወሰነ ጊዜ ይጓዛል። ስለዚህ አሁን ምናያቸው የብሔር ግጭቶች የፓርቲና የሀገረ መንግስት መጣመር ዲሮች በተለያዩ ተግዳሮቶች ባለፉት ዘመናት ያሳለፍናቸው ታሪካችን በተለይ ደግሞ በቅርብ ጊዜ 27 ዓመት ያሳለፍነው ያምባገነን ስርዓት ታሪካችን ጥላውን ያጠላብን ባሁን ሰዓት እንደሆነ የምናይበት ሌላ መስክ ይሆናል በያስባለሁ እነዚህን ተግዳሮቶች በኋላ ጥያቄና መስ ላይ በደንብ ያፍታታናቸው ነው ያለን በያስባለሁ ይሄን ያህል ካልኩኝ አመሰግናለሁ ዲሞክራሲ ገጸ በረከት አይደለም ከመንግስት የሚሰጥ ስጦታ አለመሆኑን በጣም አስመረውበት አልፏል እኔም እዛ ላይ ማስመር ፈልጋለሁ እና በባሳለፍነው የለውጥ ሂደት ብዙ ተግዳራቶች አሁንም አብረውናሉ እና በውይይት እነዚህ ምንድናቸው የፖለቲካው የኢኮኖሚው እና ሌላው ምን ይመስላል የሚለውን በውይይት ወደፊት እየተነጋገርንበት ነው ምን ሄደው ተናጋሪዎቹንም ማመሰግነው አንዱ ባለው ላይ ያስፋፉ ስለሄዱ ለውይይት ያመቻናል ብዬ እገምታለሁ ለዚህኛው ሴሽን የመጨረሻው ተናጋሪ ኢክራም መሐመድ ነች እሷም የፍልስፍና መምህርና ተመራማሪ ናት እና እንግዲህ ወደ ፍልስፍና ተወስደናለች ብዬ እገምታለሁ ብዙ ታብሏል ከፓናሉም ስለዚህ ብዙም ነገር አላበዛም ወይ ማል ደግሞ መናገር መፈልገው ነገር ግን በጣም አተኩሬ ዲሞክራሲው ምንነቱ ላይ ጠልቀን አይተነው አንደርስታንድ አድርገናል ወይ የሚለው ላይ ይሆናል ማለት ነውና የኢትዮጵያ ታሪክ ያለፈባቸው የተለያዩ ሙቭመንቶች ዲሞክራሲ የምትለውን ኮንሰፕት አንድ ጊዜ ወስደን ብንመለከታት ምን ያህል መርመራና አይተናታል ትልልቅ የሆኑ ሙቭመንቶች ተካሂደዋል እርግጥ ነው ግን ትልልቅ የሆኑ ጥያቄዎች ከነሱ አልመጡም ብዬ ነው እኔ ማሰበው ዲሞክራሲ ያለ ኤቲክስ ወይንም ደሞ ያለ ሰነ ምግባር ኤቲክስን ዲቮርስ አድርጎ ዲሞክራሲን ብቻ የሚያራምዱ ሙቭመንቶች ሁልጊዜም ውድቀት ነው እንጂ ተሻግረው የሚሄዱበት ምንም አይነት መንገድ አይቶ ታይቶ ማይታወቅም ሂስትሪም የሚያሳየን እሱ ነው ሶ ኤቲክስ ማለት ወይንም ስነ ምግባር ማለት ምንድነው ብለን ስንመለከት የህብረተሰቡን
يتمزعزنا هي ontology when being من اللون يمرمرة يمت أيق بأمك أنت وين بريزن لاي يتقعني يهي وتميزان مهون على لبتنا ديمقراطية أصلا بالزمن كو قال تقعني تجروستي وتقال مالتنا وصو سنترال وين تك ما مككلون وصلوا يميزوا هي يأتيكال يهونون أمزعزين كريتيك وين هيس يمن لونم كونسبت وستو أمك يميزوا كونسبتن عند تدرجنا وعوردن عندنا كمانجست ولكن ደሞ ዲሞክራሲውን የህዝብ ነውና ህዝቡ ራሱ እንዴት ነው የሚረዳው የሚለው ነገር በደንብ ጥሞና ተሰጥቶት መታየት ያለበት ነገር ነው ላለውኝ ነገሮችን ዝም ብሎ መቀበልናት ያለበት ወይም ደግሞ የተሰጠነ ነገር ዝም ብለን ምንቀበል ከሆነ የማንመረምር ከሆነ ነው ችግር ውስጥ ብዙ ጊዜ የምንወድቀውና ديمقراطية أصلاً سن الملكة تودمو كسلف كير تناستو وده كومن جود مهيد على لبته بياس بالهين من مالتنا كومن جود مالت إنكلوسيف هون هلا أصلاً نم يبم ما يقدر عملكو يمياس كيدن وده ميزاني دفع عهون من دالكوت كريتيك أدركن تيجي أصلاً يمن أنا سببتنا تيجي أصلاً دمو لاني بتشاسي هون ترانسند ميارك تشاغايرنات ياللو مهون ياللباچو مهونون مردات ياللبن فتناچن بتام بستوال سنملكتو لمدنو فتنا يهونبن اندرستاند مادرغو كذا بهالا دمو متاغبارو براكتيس مادرغاچن لمدنو فتنا يهونبن بلان سنملكت ديموكراسي لهولوم نو اندي بلو طياقي مانسات ترو نو لمثالي وده هالالو ساداچونا አተንስስ ዲሞክራሲን ኤክሰርሳይዝ ካደረጉ ሰዎች የመጀመሪያዎቹ ናቸው ተብሎ ከመታሰቡት በነ ሶክራቲስ ጊዜ የነበሩ ህዝቦች ናቸውና ሶክራቲስን የገደለው ወይም ደግሞ ሶክራቲስ ህይወቱን እንዲያጣ ያደረገው ዲሞክራሲ ነው ፎር ኤግዛምፕል ስለዚህ ያልተመረመረ ውስጡ ምንድነው የሚለው ነገር በደም ጀስቲስ የምንላተን ኮንሰፕት ስፔሻሊ يالا زالا ديموكراسي يميوس دو رمجا عندان دقزي تككليال هون رمجا يهون عالنا ديموكراسي لهولو منو اندي بلو تياكين مانساتنا انتن مالتم توري هون عال اهون يتسدن for the past اندامت يتسدن ترو سبيس عال يا political space free speech freedom راسو liberty نزيني من الاتشون ايديا وچامتو ياسايين نگر عالنا እንዴት ነው ግን እንደ ህዝብ ኬሪ ምናረጋቸው እቺ ኤቲክስ የምትባለው አን ነገር ከዛ ከዲሞክራሲ አፋተን ምናያት ከሆነ ኢ ዲሞክራሲ ወይንም ደሞ ኬኦስ ወደሚለው ነገር ነው የሚወስደንና እንዴት ነው የምናየው ብለን سنመለከት ሁለት ነገሮች ላይ ማተኮር ፈልጋለሁ እዚህ ጋር አንደኛ የትምርት ስርዓታችን ላይ በደንብ አድርገን ኢንትረንችድ ሆነ አንደርስታንዲንግ ዘርተናል ወይ ሰው የኡነት የመጠየቅ የክርክር የሪጀክሽን የሪቪዥን ወይንም ደሞ አለመቀበል መጠየቅ ራሱ ኳስቸን ማድረግ የሚለው ነገር ኤክሰርሳይዝ እንዲያደርግ ስፔስስ ነበር ወይ አካዳሚያችን ላይ ሲነበረው ስፔስ ምን ያህል እነዚህ ነገሮች ሁሉ ውስጥ አድርጎ ምክንያታዊ ወይም ሪዝናብል የሆነ space ነበር ወይ የሚለውን ነገሮችም for the past ብዙ አመታት ወደ ኋላ ሄደንም ካየነው history-አችን ላይ እንደዚህ አይነት ነገሮች አልነበሩም አሁን ትንሽ እየፈነጠቀ ያለው ተስፋ ያንን ነገር ስለሚያሳየን more ማዳበር ያለብን እንዴት አድርገን ነው ይሄንን ትልቅ concept ምናሽከመው ህዝቡን የሚለውን ነገር ላይ በጣም ትኩረት ተሰጥቶ ብዙ መሰራት ያለበት ነገር ያለ ይመስለኛል ፖለቲካ ዝም ብሎ መሳተፍ ወይንም አፕሩቭ ማድረግ ዲሲዥኖች ላይ ብቻ አይደለም ወይም የመሳተፍ ኖሽን ብቻ ሊኖረው አይገባም ትልቅ የክርክር ቀድም እንዳልኩት ያለመቀበል የሪቪዥን እንዲሁም ደግሞ የሞዲፊኬሽን ወይንም ደግሞ የማስተካከል
ديالوجوتش ويم دمو نغغروتشن سنتر يادرغا يا نيغوشيشن ويم دمو يا مسماماتن سبيس يا ماكلا يا ماكلو انذي النغروتش يا يازا يا بوليتيكال سبيسوش نو مفطر يالباتشو ጥያቄዎቻችን ደሞ እንደ ህዝብ አሁንም ከህዝብ ፐርስፔክቲቭ ነው ማወራውና እንደ ህዝብ ጥያቄዎቻችን ሰልፍ ሴንተርድ የሆኑ ናቸው በጣም ስናያቸው እሄ ዘ ኮመን ጉድን ሴንተር ያደረጉ አይደሉም በጣም ናሮ ናቸው አንዳንድ ጊዜ ደሞ ጥያቄዎቻችን ምን እንደሆኑ ማናቀም ይሄ ደሞ የሚያሳየኝ አሁንም እሄ ክሪቲካሊ ሆነ ሎጂካሊ ሆነ ስትራክቸር ዳል ሆነ way of thinking when zebiyay astasasab selalella wenum demo yekeccece selahona su lay betam masratne yallebinna targetochachinen benezi be firaja lay wenum demo particular kamhon more wada inclusive na akatach yihonu antenos lay mehedallebin biyasaballohin ኤቲክስን አሁንም እንደገና ካነሳሁት አንድ ሰው ለራሱ ኬር ማድረግ ኬር አደረገ ስንል ኤቲካል ሆነ ልንል እንችላለን ግን at the end of the day ተሻጋሪነት ኖሮት ሌላውን የኮመን ጉዱን ካላየ ኤቲክስ የለም ብለን መናገር እንችላለን so የሂስትሮፖለቲካል yeah, ዲስኮርስን ኢትዮጵያ ውስጥ سنመለከተው በጣም የተከፋፈለ ፖይንቶች አንድ ቦታ ላይ መጥተው ይሄ ዘ ኮመን ጉድ የሚለውን ነገር ያዘሉ ነገሮች አይታዩበትም ሶ ኢንክሉሲቭነት ያጥራዋል ማለት ነው ተሻጋሪነት የለውም ትራንሰንድ አያደርግም ሶ በአጠቃላይ አሁን ብዙ ከዚህ ከመድረኩ ላይ የተነሱ ፖይንቶችንም ሳዳምጥ at the end of the day dialogue na negotiation en yalemede hibretseb hasaboch tagachtaw hasab nachawna azaga yemiqarbeten yetaragaga hibretseb yemefter chilota yallaw beye timirtbetu beye communityu beye familyu beye ህብረተሰቡ ጋደሪንጎች ላይ ነውና እዚ ላይ ነው በጣም ትኩረታችንን ሰተን መስራት ያለብን በሳይድስ አሁን ከተነሱት የፖለቲካ ፓርቲዎች ለኛ አሚን ሪፕረዘንት ከማድረግ ህዝቡን ከዛም ትራንሰንድ ያደረገ ህዝቡ ላይም ዲሞክራሲን ምንድነው ይበጀናል አይበጀንም የኛ ነው አይደለም ከኛ ጋር የሚሄድ ነገር አለው ቫልዩ ምንድነው ካልቸሩ ምንድነው እነዚህ ነገሮች በጠቅላላ በደንብ አድርገን የምንወያይበትና መባቀስ ካለብንም የምናባቀስበት ስፔስ ተሰጥቶ አይዲያዎች ናቸው ሊፋጩና ሊባቀሱ መብት መሰጠት ያለበት ሶ ያ ነገር ነው at the end of the day አሁን ላይ እየተመለከትነው ያለነው ይሄኛውንም መድረክ ካየነው አንድ ጥሩ አመላካች ነው አይዲያዎች መድረክ ላይ ወጥቶ መፋጨት ይችላሉ thank you ሰላም